በተያያዘ ዜና ባለራስ ለእውነተኛ ዲሞክራሲ ፓርቲ በፌደራል መንግስቱ ቸልተኝነት ምክንያት በአማራና በአፋር ላይ የደረሰ ነው ያለውን ጭፍጨፋ በጽኑ እንደሚያወግዝ አስታወቀ። ይህ ብሔርና ሃይማኖት ላይ ያነጣጠረ ጭፍጨፋ አሁንም እንደቀጠለ ነው ያለው ፓርቲው። ባለፉት ጥቂት ቀናት ብቻ ከ180 በላይ ሰዎች ባንድ ጀምበር ተጨፍጭፈው 87 የሚደርሱ ንጹሃን ገብሬዎችና ቤተሰቦቻቸው ባንድ ስፍራ ተገድለው ተገኝተዋል። ይህ በንጹሃን ላይ እየደረሰ ያለውን ጭፍጨፋና ግድያ የፌደራል መንግስት በተደጋጋሚ እንዲያስቆም ሲጠየቅ የሽንገላ መጽሐት መግለጫዎችን ከመስጠት በዘለለ አሽባሪው ኦነግ ሸኔና በመንግስቱ ውስጥ ያሉ ተባባሪዎቹን ተጠያቂ አድርጎ ግድያውን ለማስቆም የሚያስችል በቂ እርምጃ ሳይወስድ ቀርቷል ብሏል። እንዲሁም በሰሜን ግንባር በኩል ጦረኛው ህዋት በአፋር ግንባር በኩል ላለፉት ተከታታይ ሳምንታት የማጥቃት ዘመቻ በመክፈት ከወታደራዊ ኢላማዎች ባሻገር በሰላማዊ የአፋር ነዋሪዎች ላይ መጠነ ሰፊ ጉዳት እያደረሰ እንደሚገኝ የገለጸው ፓርቲው ይህ ጉዳት በመቶ ሺዎች የሚቆጠሩ አፋሮች ላይ ለረጅም ዓመታት የኢኮኖሚ ድቀት የሚያደርስባቸው መሆኑን የዓለም አቀፍ ታዛቢዎች ያስጠነቀቁ ይገኛሉ። ይህ ሲሆን ህወሓትን የአፋር ክልል ኃይሎች ሲፋለሙ የፌዴራሉ መከላከያ ኃይል በሙሉ ኃይሉ እንዲገባ አልተደረገም። ይህ ሁኔታ ፈጽሞ ተቀባይነት የሌለው ነው ብሎታል።